مانس كوفا برانو كيت كتمامت كشاشمني مانو كرتابتك اباتين ناناتي بدي ياشوالو بيتا انا يولد شاسرارا تامت تماريني ودتلو توهيوت انا بتلو توهيوت برغت تلو تشالو بيتا بزو لوط الله بهيوتي انا اباتين بتام بديوالو بتام ام اوفر بديوالو سلاني بتام بزو تغورتوال بزو هينو ما يبال ني بتام اسچغاري سو نبركو بتام اسكيامي ني انا سفر لا بونت دنت نو متتاوكو ساسنو ني اشيشام ني چاتام ني انا بتام تطالو بتام طاللالو بتام صبنيا ني قفاتا بلو ما ياقين سو يلم ساسمن يله 010 قبلي استريم اكبابي ني بتام اسچغاري سو ني بتام زيفت مياقين سووچ حالو አንዳንድ ልጆች ያዩኝ ነበር እና አብሮኝ መጣ ልጅ አለ አንድ አላዛርም ይባል አምና አብረን የመጣ ነው እና አምና ሮብለት ይቅርታ ጠይቁ ስደውላችሁ ብለን ነበር እና እዚሁ ደውዬ ይቅርታ ጠይቂያችሁ ነበር ከዚህም ልክ እንደየርኩ ይቅርታ ጠይቂያችሁ ነበር ቤት እና አልወጣልኝም ያውኔ ተቀበሉኝ አልመስለኝ በጣም በድያችኋለሁ በጣም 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 እና ይቅርታ መጠየቅ ፈልጋለሁ እና ከኔ ህይወት የተወሰኑ ልጆች አው እንዲማሩ ፈልጋለሁ እኔ ማለት በጣም አስቸጋሪ ሰው ነኝ በጣም ጸበኛ ነኝ ይሄው ፊቴ ምናምን ያው ያስታውቃል በጣም ጸበኛ ነኝ ይጣላለሁ የጀማ ጸብ ወዳለሁ በጀማ ነው እንጣላው እና ሰርቃለሁ ሌባ ነኝ ማታ ሰርቃለሁ አንገኛ ነኝ አንገኛ ይባላል አንገኛ ነኝ እና ያ ህይወት እንደማይጠቅም ያወቁት የዛሬ አመት ነው የዛሬ አመት ስለሱ ስታስተምረን ነበር ራስን ስለመግዛት እና ስለማንነት ቀውስ በጣም ስታስተምረን ነበር እና በጣም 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 እኔ አንተ ትምርት ነው ዛሬን እንዲቆሜ እንዳውራ ይረዳኝ እውነት ከፈጣሪ በታች አንተን ማመስገን ፈልጋለሁ በጣም እናቴን አሁን ደውለ በጠይቃት መምጣት ተፈልግ ነበር ከኔ ጋር እንዴ ስላል ተመቻት ነው ስራ አላት ነው ስላል ተመቻት ነው እና ይሄ ሚዲያ ታይዋለች ደውላልኝ ነበር ማም ለተላንት ወዲያ ማም ደውላልኝ አይዋሉ መድረክ ላይ ተወጣላ አይደል ብላ ጠይቀኝ ነበር አው ምናምን ብያት ነበር እናቴ አባቴ በጣም ይቅርታ በጣም በድያለሁ አባቴ በጣም ከምል በላይ በጣም በድያለሁ እውነት አባቴ ዘበኛ ሆኖ ነው እኔን ያሳደገኝ ማታ ነው የሚያድረው እግሩን ብርድ መጡ ያነክሳል እኔ እሱ ማታ ለተበቃ ሲወጣ እኔ ለስርቆት ነው የምወጣ ለሌብነት ነው እግሩን ታማሚ ነው ስለኔ በጣም በጣም ተሰቃይቷል በጣም ዘበኝነት እየተበቀ ጥርሳው ልቄ ካሳ ከፍሏል የሰው መኪና መስጠት በርግጄ በካሳ ከፍሏል ተበቃ እየተበቀ ማለት ነው እና በጣም በድያለሁ አባቴ በጣም ይቅርታ በጣም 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 ይቅርታ እናቴ እናቴ በነገራችን እኔን ያሳደገችኝ ገበያ ጤፍ በቆሎ ምናምን እየሸጠች ነው ያሳደገችኝ ለኔ ስትል ሁለት መልክ አውጥታለች ሁለት መልክ ማለት ነው እውነቴን ነው የምላችሁ ሁለት መልክ እና በጣም ይቅርታ እናቴ በጣም ወዳችኋለሁ በጣም ይቅርታ በጣም በድያችኋለሁ እና ከተላንት ወዲያ ስለቤተሰብ ስታስተምር አንድ ጓደኛ ያለ እዚህ ውስጥ አላዛር የሚባል እናትየው ከሞተች አንድ ወር አልሞላት አንድ ወሯ ነው ምናምን እና አብርሃምና አብረን እየመጣ ነው እሱ እኔ ከዚህ ሲሄድ ቀጥታ ኔ ቸርች ነው የገባሁት ለቀመዝሙር ተምርት ጀመርኩ አቁሜ ነበር ቸርች ገባሁኝ እሱ ባካርጎ ወደ ሱስ ገብቶ ነበር ሱስ ተገብቶ ጣም አዛ ላይፍ ላይ ነበር ይሄ አመቱ ለሱ ከመጀመሪያው ይልቅ እጥፍ ነው የሆነበት ሱሱ ጸቡ እስሩ እጥፍ ነው የሆነበት ከኔ ጋር መድረክ ላይ ወጥቶ አምና ተጸልዮልናል ግን አልተመለሰም ተመልሶ ጀማ ውስጥ ገባ እና አጠፍን የሆነበት ሱሱ እጠፍ ማለት ነው እና በዛ ህይወት ውስጥ ያለ እናቱን ይቅርታ ሳይጠይቅ እናትዮ ሞተች በቃ ከትናንት ወዲያ ስታስተምር በጣም በጣም እንዴት እንደሚሆን በታዩ ይሆን በጣም እኔ እና ከሱ ህይወት እንድትማሩ ፈልጋለሁ እውነት ዛሬ እናት አባት ያላችሁ በጣም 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 እግዚአብሔርን ተመርቃችኋል እውነት እኔ እንደ አላዛራቱ ጓደኛዬ በጣም ተሸውዷል ዓለም ሸውዳው ነው እንደዚህ ሆነ እና እንዳትሸወዱ ንቁ ወጣቶች
እውነት አሁን የምንነቃበት ዘመን ነው ንቁ አተኙ እግዚአብሔርን ንቁ አሁን አትሸወዱ ከዚህ በኋላ መሸወድ የለም ሁለቴ አይሸወድም ይከተማልች እውነቴን ነው ማለት እኔ ሻሸመኔ ላይ ወንዘር ነኝ በጣም አስቸጋሪ ነኝ ብዙ የሚያቁኝ ሰዎች አሉ ግን ምንም አልጠቀሙኝም ምንም አላረጉኝም ምንም ከሱስ ውጪ እኔ እንደኔ የሚጠጣ እንደኔ ወፍጮ ራሱ እንደኔ አይፈጭም ጫት እግዚአብሔርን በጣም ነው መፈጨው 24 ሰዓት ነው መቀመጥ ቀንቅሜ ማታ ጠጥቼ ድጋሚ ማታ አቀማለሁ ለመስረቅ ማለት ነው የቃምኩ ሰርቆት ወጣለሁ አሺሽ ነጋዴው ላ ነበርኩኝ ግን ምንም አይጠቅምም ምንም አይፈይድም የትም አያደርሳችሁ ሰማይ ብነካ የትም አደርስም ምንም አታመጣ ግን ብትለወጥ ይሻላል ብትቀየር ይሻላል ቤተሰብን እኔ እናቴ በእኔ ምን ያክል እንደተደሰተች ይህን አመት ብነግራችሁ እውነት በቃ ብሞት ሁላ ደስተኛ ነኝ እኔን ያክል ደስታ ሰጣታለሁ እንደ ብዬ አስቤ አላቅም እውነት ሰላም እንቅልፍ እንቅልፍ አንተኛች ከዚህ ልክ እንደርኩኝ ይቅርታ አስጠይቃት እውነት የዛለት ማታ ነው እንቅልፍ የተኛችሁ ጌታ መስከረ እና ምንም መታመጡት ነገር የለም ተለወጠ የመለወጥ ቀን ዛሬ ነው ነገ ከነገ ወዲያ ያል ከነሜን አጥፍች ተሞታለ እንደ ጓደኛዬ እናታ አባታችሁን ታጣላችሁ ወይ አይናችሁ ይጠፋል ይሄው እንደኔ ጋፒናችሁን አስደብደባችሁ ትቀራላችሁ አንደኛ አንተ እግዚአብሔር ምንም አታመጣም እሺ እኔ በዚህ አጋጣሚ መናገር እንፈልገው ነገር አለ መልካም ወጣት ለመምጣት የምትፈልጉና የምታስቡ ለመለወጥ ካልወሰናችሁ በስተቀር አትምጡ ምክንያቱም ስትመለሱ ይብስባችኋል ሰይጣን የተጸዳ ቤት ካገኘ ከሱ የሚበልጡትን ሰባት ይዞ ይገባል እንደሚል መጽሐፍ ቅዱስ ለሰባት ቀን እዚህ መተ ከመተለወጥ ከሆነ ተመልሶ ሲገባብህ እጥፍ ነው ሱሱ እጥፍ አጋንንቱ እጥፍ ድብድቡ እጥፍ ይሆናል ስለዚህ ይሄንን አሰርግጬ ነግራቸዋለሁ ፕሊዝ አትምጡ አንድ አዲስ አበባ ልጅ ምን አለኝ እኔ ከክፍለ ሀገር መጥቶ የሸወደኝ ጫት ብቻ ነው አለ ወነቱን ስለዚህ በደንብ ተማሩ ለመለወጥ ወስናችሁ ነው አመሰግናለሁ እኔም በጣም አመሰግናለሁ እና ተማሩ ከጓደኛዬ ሌላ ምንም ማለት የታል አላዛር አለ እዛ ጋ ነው ናስ ያላዛር ከራራለን ጌታ ከተራን በመርጫው ወዶን ተሰጠ በስተለናለና መሄድ ማኑስ አላዛር እናት መቼ ነው የሞተችው? የዛሬ አንድ ወር አካባቢ ነው የሞተችው። የክርስቲያን ቤተሰብ ልጆች ነኝ። አባቴ ፓስተር ነው። እድገቴ በቸርች ቢሆንም እያደኩ ስመጣ ወደ ሱስ ገባሁ። የዛሬ 8 አካባቢ ነበር ሱስ የጀመርኩት። ከዛ በኋላ አንድ 3 አመት ባለማወቅ እርድና በሚል ነበር ሱስን ተጠቀሙ። ከዛ በኋላ ወደ ቤተክርስቲያን መሄድ እና ምን ጀምሮ ክርስትና ህይወትን ፈልጓለሁ በጣም ጥረቶች አደርግ ነበር ከሱስ ውጪ በእግዚአብሔር ቤት መኖር እግዚአብሔርን ማገልገል በጣም እፈልግ ነበር እግዚአብሔር በተለያየ አገልግሎት እግዚአብሔር እንደማገለግለው ይናገር የነበረና ውስጤ ላይም ትልቅ መሻት ነበር እግዚአብሔርን ማገልገል ካለውበት ስራቱ ጥቺ በጽድቅ በቅድስና በእግዚአብሔር ቤት መኖርና ሳላቅ በሱስ በቆየውበት ጊዜ ሱስ ተቆጣጥሮኝ ስለነበረ ከዛ ነገር ስለመውጣት በጣም እንትን ነበርና ግን በዛ ውስጥ መሆኝ እግዚአብሔር ቤት ይሄር ነበር እጸልይ ነበር አመልክ ነበር እግዚአብሔር አንድ ቀን እንደሚነቅልልኝ አመን ነበርና ረጅም አመት በዛ ኮንዲሽን ቆየሁና ሰው ምልኛል ውስጥ ምልኛል በዛ ኮንዲሽን ቤተክርስቲያን በመሄድና ድፍረት እንደሆነ አቋለሁ እንግዲህ እግዚአብሔርን ፊት አለመፈልግ አልችልም አለማምለክም አልችልም አልሄድም አንድኝ ካልተነቀለልኝ እግዚአብሔር ቤት አልሄድም ቢወስንና አንድ ሁለት ወር ከቤተ ክርስቲያን ስርቅ ይናፍቀኛል ማምለኩ ይናፍቀኛል እግዚአብሔር ፊት ይናፍቀኛልና ሄጂም ደግሞ በዛው መስናት ያቀተኛልና ይሁን
رجيم عمد عرات عمد بلاينو تراتي عدر روكوت بالفو عمد زي ما تعلم ودي جماعة تملسك بزينو عمد سنما لو تن مفلقنا ممرد بلس تاستمر بالفو عمد تمركي ركوبالا يودك اتين انتن عيو نبرا سلي لو تن افلق عالو لو لو تيمي كفلو مسواتنا تقن مكفل الفلق انا باترانت ساوراك نبر اكزابير يونا الدل يسطنال يعني الدل قال تتقمناو كن بيوتاچن بزو يمنات او نغير الله اكزابير كناتي غا غزي انداسالف ياند عامت الدل ستوي نبره كن ياند عامت الدلين قال تتقمكم كن اكزابير ملكام نو ياند عامت الدلين بال تقم اكزابير ياند سامت الدل ستين بس تمجرشا جبسن نو مسراونا بتلي اگر ايو توي نو مسراونا اناتي كما يممت يمتموت بت عند سامنت علاقه مستيلي كبيت موطاتم دبرني منامن نا عند تالچينا اسام منجد وتاسله نبر اناتي بيچوان نبرچينا بونا منام يافلالا سوان نبرم نا عند سامنت ناتي سوس ليله بونا ما يافلالا سوس ليله عند سامنت يوني يالاق ادرغي مالاقو عند سامنت كبي سالوط عند سامنت اسالف كناتي غا بونا يافلولات يارولاتنا فانت دست نبره كلين دزيون اللي نبيتو على ستلن اشي ناتي انت ما استستيش كون اشي لات نبرنا اغزابير عند عامت نبر اديل يسطين انا عند عامت الدلال تتقنكم كن اغزابير ملكام نو بتنيشون بيون يا عند سامنت الدل كناتي غا عند اسالف ادرغونيال እግዚአብሔርን በጣም አመሰግናለሁ እና ለወጣቱ መናገር መፈልገው ቀደም አሁንም አንተ ስትናገር ነበር እግዚአብሔርን በመትፈልጉበት ሁኔታ ወደ እግዚአብሔር እንዳትቀርቡ ሰይጣን በብዙ ነገሮች በመንጠቅ ብቻ በመውሰድ ያላችሁ ነገር በመንጠቅ ብቻ ሲሆን በመስጠትም ሰይጣን እናንተ ከመውጥሩበት አላማ ያሰናክላችሁ በጣም እንትን ይላል ዮኒ ዮናስ ስታስተምር ነበር የሮጠላችሁ ሁሉ የተሸነፈላችሁ አይደለም እና ትምርቶችን በጣም እንትን ነበር ዮኒ ባንድ ምሳሌ አፉፋ ላይ አንዱን አፉፋ ንፋስ ነፍተው አንዱን አፉፋ ውሃ ጨምረበት ስታስተምር የነበረው ትምርት በጣም በህይወት እንትን ለው ነበር ምክንያቱም በጣም ስፕሊፍ ተጠቃሚ ነኝ ባፍ እና በጣም ምጫትም ቀማሉ ምናውና ብዙ ያበዱ ፍሬንዶች አሉኝ አንተ ብቻ ነው ያቀረው አዎ እና ቀድሚያቹ ጀመርኩ እኔ ያለሁኝ 3 2 4 አመት ጨሶ የጨለሉ ፍሬንዶች አሉኝ እና እጠይቅ ነበር ራሴን እኔ ምን ያህል ብርቱ ሆኝ ነው ማልጨለለው አዎ እና ግን ውስጤ ላይ የገባው ውስጤን የተቆጣጠረኝ እግዚአብሔር ቃል ነበር በሚመጣብኝ ቻሌንጆች ቻሌንጅ ሳጋጠመኝ ቀርቶ አይደለም እሺ በይበልጥ እኔ ላይ ነበር ቻሌንጅ ግን በዛ ሁሉ ቻሌንጅ ውስጥ እኔ እኔ ተቆጣጥሬ ነው እስቲ የነበረው የእግዚአብሔር ቃል በማልፈባቸው ነገሮች ሁሉ ያሻገረኝ እዚ ዛሬ አድርሶኝ ዘንድሮ ሳልወሰንከም ለመለወጥ ለመለወጥ ይሆንዬ በቃሌ እንደዚህ ብዬ ብል በድርጊት ይመለወጥ ከፈልክ የዚህ ጓደኛው ጀማተው አመሰግናለሁ ቻው